የጥቁር ገበያ ምንዛሪ በዛሬው ዕለት ጭማሪ አሳይተዋል። አንዳንድ ገንዘቦች እስከ አንድ ብር ድረስ ጭማሪ አሳይተዋል። በዩቲዩብ ቻናላችን የ13 ሀገራት ገንዘቦች ምንዛሪ ዝርዝር መረጃን ይዘንላችሁ ቀርበናል። ዛሬ የዶላር ምንዛሪ ላይ ከፍተኛ ለውጥ መኖሩን ለመመልከት ችለናል። በኢትዮጵያ ንግድ ባንክና በጥቁር ገበያ ያለው ምንዛሪ የተለያየ መልክ ያለው ሆኖ ውሏል። ዛሬ በመርካቶ ኢትዮጵያ ሆቴል ጀርባና ጋንዲ ሆስፒታል አካባቢ በመሄድ የጥቁር ገበያ መረጃዎቹን አሰባስበናል። የኢትዮጵያ ንግድ ባንክን መረጃ ደግሞ ከባንኩ ድረገጽ ነው ያገኘ ነው። በዛሬው ዕለት የሁሉም ሀገራት ገንዘቦች በሚባል ደረጃ በጥቁር ገበያ ያላቸው ምንዛሪ ጭማሪ አሳይቷል። የእንግሊዝ ፓውንድ በንግድ ባንክና በጥቁር ገበያ የተለያየ መልክ ይዞ ውሏል። የእንግሊዝ ፓውንድ በባንክ ሲቀንስ፣ በጥቁር ገበያ ደግሞ ጭማሪ አሳይቷል። ዶላር ደግሞ በኢትዮጵያ ንግድ ባንክ ጭማሪ አሳይቷል። በጥቁር ገበያስ ዝርዝር መረጃውን ይዘናል። ብሔራዊ ባንክ ከሰሞኑ የገንዘብ ፖሊሲ ማውጣቱን ተከትሎ የጥቁር ገበያው መቀነስ አሳይቶ ነበር። ዛሬ በባንክ ቅናሽ ካሳዩት ገንዘቦች መካከል አንዱ የአውሮፓውያኑ ዩሮ ነው። ዩሮ በኢትዮጵያ ንግድ ባንክ 59 ብር ከ49 ሳንቲም ተገዝቶ የተሸጠው ደግሞ 60 ብር ከ68 ሳንቲም ነው። ዩሮ በጥቁር ገበያ ጭማሪ አሳይቷል። ባለፉት ቀናት በጥቁር ገበያው 117 ብር ከ64 ሳንቲም የነበረው የአንድ ዩሮ ምንዛሪ በዛሬው ዕለት ደግሞ 118 ብር ከ17 ሳንቲም ሆኗል። ዩሮ በዓለም አቀፍ ገበያ ለመገበያያነት የመዋል አቅሙ ማሽቆልቆሉ ተሰምቷል። የዓለም አቀፍ ኢንተርባንክ ፋይናንሻል ቴሌኮሙኒኬሽን ማህበር ወይም ስዊፍት መረጃ እንዳመላከተው ዩሮ በሐምሌ ወር በድንበር ተሻጋሪ ግብይቶች ወደ 24.4 በመቶ ዝቅ ብሏል። ከሰኔ ወር ጋር ሲነጻጸር ደግሞ 6.83 በመቶ ለመገበያያነት የመዋል አቅሙ ቀንሷል። የዓለማችንን ጠንካራውን ገንዘብ ያውቁታል። ዓለም ላይ በጥንካሬው ቀዳሚ የሆነው የኩዌት ዲናር ነው። የባህሬን ዲናር ደግሞ በሁለተኛ ደረጃ ላይ ይቀመጣል። የኦማር ሪያል ደግሞ ሶስተኛው የዓለማችን ጠንካራው ገንዘብ ነው። ኢትዮጵያ ውስጥ በከፍተኛ ዋጋ የሚመነዘረው የኩዌት ዲናር ነው። በኢትዮጵያ ንግድ ባንክ የኩዌት ዲናር በዛሬው ዕለት 170 ብር ከ31 ሳንቲም ተገዝቶ የተሸጠው ደግሞ 173 ብር ከ72 ሳንቲም ነው። አንድ የኩዌት ዲናር 353 ብር ከ53 ሳንቲም በጥቁር ገበያ ከሰሞኑ ሲመነዘር ነበር። በዛሬው ዕለት ደግሞ የኩዌት ዲናር በጥቁር ገበያ 354 ብር ከ39 ሳንቲም ተመንዝሯል። ጭማሪው አንድ ብር ገደማ መሆኑንም ለማወቅ ችለናል። የቻይናው ዩዋን በኢትዮጵያ ንግድ ባንክ 7 ብር ገደማ ሲመነዘር ውሏል። አንድ የቻይና ዩዋን ከሰሞኑ በጥቁር ገበያ 14 ብር ከ97 ሳንቲም ሲመነዘር ነበር። ዛሬ የቻይና ዩዋን በጥቁር ገበያ 15 ብር ከ01 ሳንቲም ተመንዝሯል። ካለፉት ቀናት አንጻርም የቻይና ዩዋን በጥቁር ገበያ ጭማሪ አሳይቷል። በአሜሪካ ዶላር እና በቻይና ዩዋን መካከል ከፍተኛ የምንዛሬ ልዩነት አለ። አንድ ዶላር 8 የቻይና ዩዋን ገደማ ይመነዘራል። የአውስትራሊያ ዶላር በኢትዮጵያ ንግድ ባንክ 32 ብር ከ01 ሳንቲም ተገዝቶ የተሸጠው ደግሞ 32 ብር ከ65 ሳንቲም ነው። በጥቁር ገበያ ጭማሪ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር ባለፉት ቀናት በጥቁር ገበያ 69 ብር ከ92 ሳንቲም መመንዘሩን አውቀናል። ዛሬ ደግሞ የአውስትራሊያ ዶላር በ70 ብር ከ29 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። የኢትዮጵያ ንግድ ባንክ የስዊስ ፍራንክን 59 ብር ከ40 ሳንቲም ገዝቶ የሸጠው ደግሞ 60 ብር ከ59 ሳንቲም ነው። የስዊስ ፍራንክ በጥቁር ገበያ ጭማሪ አሳይቷል። አንድ የስዊስ ፍራንክ ከሰሞኑ በጥቁር ገበያ 123 ብር ከ09 ሳንቲም ተመንዝሯል። የስዊስ ፍራንክ በዛሬው ዕለት በጥቁር ገበያ 123 ብር ከ85 ሳንቲም ተመንዝረዋል። የዱባይ ድርሃም በኢትዮጵያ ንግድ ባንክ 13 ብር ከ56 ሳንቲም ተገዝቶ 13 ብር ከ83 ሳንቲም ተሽጧል። የዱባይ ድርሃም በጥቁር ገበያው ዛሬ ጭማሪ አሳይቷል። አንድ የተባበሩት አረብ ኤምሬትስ ወይም የዱባይ ድርሃም ከሰሞኑ 29 ብር ከ71 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የዱባይ ድርሃም በጥቁር ገበያ 29 ብር ከ77 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ አነስተኛ ቅናሽ በማሳየት በዛሬው ዕለት በ4 ብር ከ12 ሳንቲም እየተመነዘረ ውሏል። ባለፉት ቀናት የቱርክ ሊሬ 4 ብር ከ20 ሳንቲም ነበር የሚመነዘረው። የእንግሊዝ ፓውንድ በባንክ ሲቀንስ፣ በጥቁር ገበያ ደግሞ ጭማሪ አሳይቷል። ንግድ ባንክ አንዱን ፓውንድ 66 ብር ከ32 ሳንቲም ገዝቶ የሸጠው ደግሞ 67 ብር ከ65 ሳንቲም ሆነዋል። ባለፈው ሳምንት 137 ብር ከ13 የነበረው የአንድ የእንግሊዝ ፓውንድ ምንዛሪ በዛሬው ዕለት 137 ብር ከ83 ሳንቲም መመንዘሩን ለማወቅ ችለናል። የኦማር ሪያል በጥቁር ገበያ ጭማሪ አሳይቷል። አንድ የኦማር ሪያል ከሰሞኑ በጥቁር ገበያ
283 ብር ከ39 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የኦማር ሪያል በጥቁር ገበያ 283 ብር ከ97 ሳንቲም ተመንዝረዋል። አንድ የካታር ሪያል ከሰሞኑ በጥቁር ገበያ 29 ብር ከ91 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የካታር ሪያል በጥቁር ገበያ 29 ብር ከ97 ሳንቲም መመንዘሩን ለማወቅ ችለናል። አንድ የጆርዳን ዲናር ከሰሞኑ በጥቁር ገበያ 153 ብር ከ95 ሳንቲም መመንዘሩን አውቀናል። በዛሬው ዕለት ደግሞ የጆርዳን ዲናር በጥቁር ገበያ 154 ብር ከ27 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። የባህሬን ዲናርም በተመሳሳይ በጥቁር ገበያ ጭማሪ አሳይቷል። አንድ የባህሬን ዲናር ከሰሞኑ በጥቁር ገበያ 289 ብር ከ43 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የባህሬን ዲናር በጥቁር ገበያ 289 ብር ከ98 ሳንቲም ተመንዝረዋል። ላለፉት ሳምንታት ምንም ለውጥ ያላሳየው የየመን ሪያል በዛሬው ዕለት በ0.43 ሳንቲም ሲመነዘር ውሏል። ባለፉት ቀናትም የየመን ሪያል በተመሳሳይ ሁኔታ በ0.43 ሳንቲም ሲመነዘር ውሏል። ንግድ ባንክ አንዱን የካናዳ ዶላር 36 ብር ከ66 ሳንቲም ገዝቶ 37 ብር ከ40 ሳንቲም ሸጧል። በዚህም የካናዳ ዶላር በኢትዮጵያ ንግድ ባንክ ቅናሽ አሳይቷል። ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 80 ብር ከ21 ሳንቲም መመንዘሩን ለማወቅ ችለናል። በዛሬው ዕለት ደግሞ የካናዳ ዶላር በጥቁር ገበያ 80 ብር ከ46 ሳንቲም ተመንዝረዋል። በዚህም አነስተኛ የሚባል ጭማሪ አሳይቷል። የሳውዲ ሪያል በኢትዮጵያ ንግድ ባንክ 13 ብር ከ28 ሳንቲም ተገዝቶ 13 ብር ከ54 ሳንቲም ሲሸጥ ውሏል። አንድ የሳውዲ ሪያል 29 ብር ከ08 ሳንቲም በጥቁር ገበያ ከሰሞኑ ሲመነዘር ነበር። በዛሬው ዕለት ደግሞ የሳውዲ ሪያል በጥቁር ገበያ 29 ብር ከ16 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። በዚህም የሳውዲ ሪያል በጥቁር ገበያ ጭማሪ አሳይቷል። ዶላር በዓለም አቀፍ ገበያ ለመገበያያነት የመዋል አቅሙ እንደጨመረ ተነግሯል። የስዊፍት መረጃ እንዳመላከተው ከሆነ የአሜሪካ ዶላር የመገበያየት አቅም ወደ 46.4 በመቶ ጭማሪ አሳይቷል። በሀገር ውስጥ የምንዛሪ መረጃ ዶላር በባንክ ሲጨምር በጥቁር ገበያም በተመሳሳይ ጭማሪ አሳይቷል። ንግድ ባንክ አንዱን ዶላር 55 ብር ከ04 ሳንቲም ገዝቶ 56 ብር ከ14 ሳንቲም ሲሸጥ ውሏል። የአሜሪካ ዶላር ከሰሞኑ አንጻር አነስተኛ የሚባል ጭማሪ ነው በጥቁር ገበያ ያስመዘገበው። አንድ የአሜሪካ ዶላር ባለፉት ቀናት በጥቁር ገበያ 109 ብር ከ11 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የአሜሪካ ዶላር በጥቁር ገበያ 109 ብር ከ33 ሳንቲም ሲመነዘር ውሏል።